ነበረው። ገስተህ ኢንስቶል ያደረከው ማንኛውም ነገር በምርምርና ፍጥነት መፍታት ካልቻልክ ድረስ ታጥቅ ያለው አሲት ያለ ወይም ፕሮሴስ ዋልፌ ላይ አክቲቭ አክተር ነው ብሎ ማሰብ አይቻልም። ያን ለመከላከል ለመገዳደር ዘ ኦንሊ ዌይ ያለው የፈጣሪውን አይነት ካፓሲቲ መፍጠር ብቻ። ገስቶ የሚጠቀመውን ኃይል ኮምፒት ለማድረግ የምትሰራ ከሆነ የገዛ የሚያመጣው ከአንተ በጣም በከራቀ ኃይል ጋር ስለሆነ አቺ በታል። በመሆኑም እያንዳንዱ የኳሊቲ አሹራንስ ስራችን ዓለም አቀፍ ስታንዳርድ ይጠብቃሉ። እናንተ ራሴ ስትጠቁ እኛ ሶፍትዌር ሰርተን እኛ ለመጠቀም ትቸገራላችሁ። ለመከላከል ለጥቃት ሳይሆን ለመከላከል ማለት ነው። ወይ ደግሞ ሌላ ኢሹ ሲነሳ አንዴ ያስተራቢ ብሬጅ ከዛ ወራቱ ጊዜ ያስባሉ። ሲሰራ ምን ያክል ታይም ዌስት እንዳደረግ አንድ ኢትዮጵያዊ ለማሳመን የተለመደ ነገር አለ። ክቡር የከሌ ክቡር ኤክስ የሚፈልጉ ሰዎች አሉ። አላደርኩም እንደሱ እኔ የሚሰራው ላለ ምን ያክል የነፈደብኝ ታውቃለህ? ሁሌ ያስባሉ ምን አይነት ሶሳይቲ ጋር ነው ያለው። ሌላ ዓላማ አላቸው ብዬ አልገምትም ሰዎቹ። ፍላጎታቸው ሌላ ነገር ላይሆን ይችላል። ግን ተደምሮ አገርን መከላከል ተደምሮ መጥቀም መቻል አለበት። ግብርና ካለ ቴክኖሎጂ የትም አይደርስም። እመኑ ብቻ ሀገር 10% አደገች 20% አደገች በፊዚሽ ዋርክ ካልተዘጋጀን ተጫዋታዎች ነው። ዝግጅቱ ሁሉ ሁለንተ ላይ መሆን አለበት። ግብርናው ሲያድግ ሌላ ሰፖርቲቭ ኮርስ አብሮ ካደጉ እንደ ሀገር ጊዜ ይመጣል። ያ የሚሆን ደግሞ መደመር ከቻለ እና የፍላጎት ችግር ሳይሆን ቤዚካሊ የእውቀት ችግር ነው ያለው። አይ ቲንክ የዶክተር አብይ ፍልስፍና እና የመደመር መደመር ማለት ውስጥ ላይ ብቻ አይደለም፣ ተቋሙ ላይ ብቻ አይደለም፣ ሌሎች አካላትም ከዚህ ቪዥን ጋር መደመር መቻል አለባቸው። ቪዥኑን ማወቅ መቻል አለባቸው። የኛ መሻት እንድደመር የተጀመረ በጣም በጉርጉ ጅምሮች አሉ። ቴክኖሎጂን ለመማት ይሄ መጠጠር የሚችለው መደመር ተቻለ ብቻ ነው የሚል ሳቤ ይዛል እና ከፍራው ጋር ተያይዞ ለምሳሌ ቴሌኮም ላስት ይር ወደ 60 በዚህ ዓመት ከመቶ ማንበላይ ሚሊዮን ብር ሲባል ኢትዮጵያ ውስጥ ትልቅ የአይቲ ኢንጂነር ካፓሲቲ ትንያሉ። እዚህ ወደ 800 አካባቢ ኢንጂነሮች አሉ። ትልቅ የኢንጂነር ስብስብ ያለ አሁንም ሀይል ይጨመር ነው። በጥቂት ዓመታት ቦልታ ውስጥ እስከ 2000 እንደርሳለን ብለን ሰራ ያለ ነው። ስለዚህ የእናንተ ተቋም ነው ለመጠቀም እስከተዘጋጁ ድረስ እኛ ዝግጁንን ሀሳብ ከሚያቸው አሰራችን ውስጥ እንደ ግብዓት እንጠቀምበታለን። ዛሬ 3 ዓመት አብይ ጋር መጀመሪያ ሳውዝ አፍሪካ ስንገናኝ የነበራቸው በጣም ከባድ ፍላጎትና ስሜት ይታየኛል። መስራት ይፈልጉ ነበር። ከተለያዩ ሀገሮች ያገኙት ልምድ ኢትዮጵያ ውስጥ በስራ ማሳየት ይፈልጉ ነበር። የሚጠይቁት ነገር የተመቻቸው ሁኔታ ብቻ ነው የነበረው እና ያኔ ምን ሊሰሩ እንደሚችሉ በአጠቃላይ ገምት ነበር። ይሄን ያክል ግን አልገምትም ነበር። ያልነበረ አዳዲስ ብዙ ነገር ፈጥራችኋል። በበኩሌ በጣም ደስተኛ ነኝ። ያው ወጣቶቹ መድረኩን ለመድረኩ የሚመጥን ብቃት ለመሸከም እየተዘጋጃችሁ እንደሆነ የሚያሳይ ነው። ያው በዚህ ደረጃ መዘጋጀታችሁ ለሁላችንም ኩራት ነው። በርቱ። ወደፊት ጉዟችሁ የተሳካ እንዲሆን በኮሚኒኬሽን ጉዳዮች ኮሚቴ ስም በአደጋ አመራር ስም ለመመት ይገልጻል። በአጭር ጊዜ ብዙ ነገር ቴሌቨር ማድረግ እንደሚቻል በተለይ በወጣቱ አቅጣጫ ስጠሚቀ ኃላፊነት ሰጠና ናርገ ታሰማራሁ ቢዝን ስሪ ስሞ የሁሉ ስራ ሰርተያል በምትለያ ነው። ዘርፎር በአጭር ጊዜ ብዙ ስራ መስራት እንደሚቻል ነው የምታደርገው። ሁለተኛ ይሄ አብዛኛዎቹ ወጣቶች መሆናቸው ስታያቸው እንተሳ ይሰጣል። ለመደመር መቸገር የለብን። የምንደምረው ለሰርቫይቫል ለእርገት ለምናምን ሳይሆን ለሰርቫይቫል ወይ ደግሞ ሰርቫይቪንግ ቤት ሰርቫይቭ ለማድረግ ደግሞ መደመር አለብን የሚል አስተሳሰብ መያዝ አለበት። ከባንክ ከቴሌ የምንፈልገው ፖዚቲቭሊ መደመር ነው። ፖስቲቭ ከተደመር ባንክ ይቀየራል፣ ኢንሳም ይቀየራል፣ ቴሌም ይቀየራል፣ ሀገር ይቀየራል። የኢትዮጵያ ትልቁ ችግር መሪነትን እንደ ርስት ይወስዳል። ሰው ከሌ ከሌለ ይሄ ተቋም ምን ይሆናል ይባላል። ስለዚህ ይህን ነገር ማመን የለብንም። እኔ ለምሳሌ በቃ 2 ዓመት ከሰራው እዚህ ተቋም ከዚያ በኋላ ሌላ ቦታ ሰራለሁ። እንደ መርህ መውጣትና መተካካት የሚለያዩ ነገሮች ናቸው።
እንዴት ይለያያል? ለምሳሌ ብርሃኑ የጀመረው ሰርች ላይ 10 ሰዎች አሉ። 10 ሰዎች አሉ። ወይ ቢኒያም የጀመረው ሰርች ላይ 10 ሰዎች አሉ። ቢኒያም ሲወጣ ከዘጠኙ አንዱ ቢኒያም ሪፕሌስ ማድረግ የማይችል ከሆነ ሞት ነው። ይሄ መጥፎ ነገር፣ መጥፎ ካልቸር። ስለዚህ አሁን እኔ ማክሲማም አንድ አመት ወይ አንድ አመት ተኩል ኢንሳውስ ቆያለሁ ብዬ ወስኛለሁ። እኔ እንኳን ብዙ አጀንዳ አይደለሁም፣ ማንም ሰው ይተካኝ ይችላል። ግን ሌላ ምርምር ላይ ያለ ሰው በዚህ ጊዜ ውስጥ አንድ ኤክስ የሚባል ሰው የሚተካው ሰው መኖር አለበት። እኔ አሁን ባለው ሲናሪዮ ቤስት 4 ሰዎች አሉ ተቋሙን ይዘው መሄድ የሚችሉ። እኔ ብኖርም ባልኖርም ከበደ ቢኖርም ባይኖርም ከአራቱ አንዱ ተቋሙን ይዘው መሄድ ይችላል። አራቱ ሰዎችም ራሳቸውን ያውቃሉ፣ እኔም ያውቃቸዋል። ይህን ኤግዚስተንስ አጀንዳ አይደለም። ይሄ የሆነ ያለው ግን ላስት ሚኒት ስወጣ ሳይሆን አሁን እያለው አብሬያቸው እያለው እነዚህ ሰዎች ተቋሙን በቀጣይነት የሚወስዱ መሆናቸውን ያውቃሉ። እየተዘጋጁ ነው፣ እየሰሩ ነው፣ እያገዙ እየሰሩ ነው። ስለዚህ እኔ ጣጣዬን ጨርሼ ስወጣ ከነዚህ ሰዎች አንዱ ደግሞ ጨዋታውን ይቀበልና ይቀጥላል። ከእናንተ በላይ ከጎናችሁ ያለ ሰው እንደሚያካስብ ዘን ዩልዌ ራያችንን ቁጫችንም የተሳካ ይሆናል። ሰው ግማሽ ነገር ከብሮ ነገር ከማየት ይልቅ የሞላውን ነገር እያየ ነው። ብርጭቆ ግማሽ ሙሉ ነው የሚል ኮንሰፕት ቲዮሪ አለመሆኑ ፕራክቲካሊ መስራት እንደሚችል ዛሬ አረጋግጫለሁ። በእነዚህ ሰዎች እነዚህ ለመደመር ለመተካካት በሀሳብ ተደምሮ ሀሳባቸውን በእኛ ውስጥ ለማኖር የመጡ ሰዎች ናቸው። ይህን አስተሳሰብ በከፍተኛ ደረጃ ቤንችማርክ ማድረግ አለብን። እንዴት ነው ተደምረን ሀሳባችንን የምናሰርሰው? አንድ ነገር ልንገራችሁ፣ ሁላችንም ባል የምንል ሁላችንም ወደዳል፣ ብቻችንን ግን ባሎች አለ። ስንደመር ብቻ ነው ለውጥ የምናመጣው። ከማይንድሴት ጋር የሚያዝ ወጣ ይመጣል። አዘኢንድ የሁሉ ነገር ውጤት ሰው ነው። ኢንቨስት ማድረግ ያለብንም ሰው ላይ ነው። ማክበር ያለብንም ሰው ነው። ሰው ደግሞ ራሱን ማወቅ አለበት። ራሱን ሲያውቅ ያለውን ቫልዩና ጋፑን ሲለይ ጋፑን ለመሙላት ወንድሙ ጋር ሲሄድ እንደ ሀገር እንደ ቡድን ማደግ ይቻላል። ኢንሳ ውስጥ አሁን ያለው አባል የራሱ የሆነ ቫልዩ ይኖረው፣ የራሱ የሆነ ሊሚቴሽን አለ። ያ ሊሚቴሽኑ ገንዘብ ሳይከፍልበት በቀላሉ ከእናንተ ሊያገኘው ይችላል። እናንተ ጋር ካለው ቫልዩ ደግሞ ብንጨምር የበለጠ እናድጋለን እና ማይንድሴት ላይ እየሰራን ነው። የዛም ውጤት ይመስለኛል አሁን መገናኘታችንም ይህ ኔጌቲቭ ሲግናል አያዋጣም። እንደ ሀገርም እንደ ተቋምም እናቁም፣ እንደመር። እናንተ በችግር ጊዜ ተወደዳችሁ። የነገይቱን የስፔስ አካዳሚ ኢትዮጵያ ውስጥ የምትፈጥሩ ቻሌንጅ የወለዳችሁ ሰዎች ናቸው። ቻሌንጅ የወለዳችሁ ብቻ ሳይሆን ሶሉሽንም እጃችሁ ነው ያለው። እስካሁን ከመጣንበት ቻሌንጅ የበለጠ ነገር ነገ አይገጥም። So be happy. ጊዜ የለህም ደስተኛ ሁን። በሁኔታ ሁሉ ራስን ለማሸነፍ ብቻ ሳይሆን የጓደኛህን ማሸነፍም ኢንቴንሽናሊ አስበህ ስራ። አይዘን የማያልቅ ደስታ ትገበያለህ። ጉዟችን መልካም ነው። መልካሙን ነገር ሰለብሬት እናድርግ ነው። ቼንጅ ውጤቱ ያማረ ቢሆንም ይቆሰቁሳል ብያቸዋለሁ። እኔ እርግጠኛ ሆኜ የምነግራችሁ በዚህ ደረጃ ፎከስ አድርገን በሰራን ቁጥር ኢንሳን ሳይሆን ኢትዮጵያን የሚቀይሩ ሰዎች እናፈራለን። ከዚህ ውስጥ ለጊዜው ያልተለመደ ሊሆን ይችላል ብለና ግመሉ ግን ጉዞ አቋርጡ። የያዝነው መስመር ትክክለኛ ነው። ሰው ላይ ፎከስ ማድረግ አለብን። ያን መንገድ በኤክስተርናል ፋክተርስ ማቆም የለብን። ሁለተኛው ኢምፖርታንት ነገር የተማርነው አይዲያን ሼር የምናደርገው ለለውጥ ለውጥ ያስፈልጋል። እቺ ሀገር ካልተለወጠች ዜጎች መኖር ወደማይችሉበት ደረጃ ይሄዱ። እቺ ሀገር የሚለውጥ ነገር ደግሞ ሲመጣ ቢያንስ ዜጎች መዘጋጀት አለባቸው። ኢንሳን የሚቀየር ነገር ሲመጣ እያንዳንዱ የፊት ወንበር ላይ ያለ የኋላ ወንበር ላይ ያለም ሰው ሊዘጋጅ ይገባል። ኢፒአር የሚያመጣው ለውጥ ማንኛውም ለውጥ ካለ እኔ ዝግጁ ነኝ፣ እናንተም ዝግጁ እንደምትሆኑ ተስፋ አለ። ዘጠና ሰባት መጀመሪያ አካባቢ አጠቃላይ ያለውን ሁኔታ በቴክኒካል መረጃ ደረጃ ሲታይ ለውጥ መምጣት እንዳለበት ይታሰብ ነበር። ደግሞ የለውጥ ሞተር የሆኑ በጣም አርቀው የሚያስቡ ሰዎች ነበሩ። ለምሳሌ ከነዚህ ውስጥ የአሁኑን ጠቅላይ ሚኒስትር ብንመለከት በጣም ከፍተኛ ለውጥ መምጣት እንዳለበት ያምን ስለነበረ ፕሮፖዛል አቀረበ። ሰዎች መማር እንዳለባቸው
በተለምዶ አይነት አካሄድ ማንንም ዲተርማረግ እንደማንችል በኢንፎርሜሽን የበላይነት ማምጣት የሚባል ነገር እንደማይታሰብ አቀረቡ። ከዛ በኋላ ይሄ ትምህርት የት ማስተማር አለብን የሚል የክሪፕቶሎጂ ትምህርት ነው ባይ ዘ ወይ ያኔ ፕሮፖዝ ያደረጉት የነበረው የት ማስተማር አለብን የሚል ነገር ተነሳና ወደ ደቡብ አፍሪካ ተላኩ። 6 ሰው ሆነን በዶክተር አብይ መሪነት ደቡብ አፍሪካ ለክሪፕቶሎጂ ስልጠና ሄድን። ከ8 እስከ 9 ወር የሚፈጅ ሰፊ ስልጠና ነው የወሰድነው። ሳውዝ አፍሪካ ሲማሩ በጣም አይሄድ ነበር ዶክተር አብይ እና አክቹአሊ ሲመጣ ራሱ ሲሰጠው ሰርቲፊኬቱ እንግዲህ ያኔ መቶ አለቃ ነው ጀነራል ዶክተር ብሎ ነው የሰጡት። ከምጥቀቱ ብዛት እነሱ ራሳቸው ጀነራል አድርገውት ዶክተርም ብለውት ነው እንትኑን የሰጡት። ዓለም አቀፍ ያለውን የዚህ ሳይበር ሴኩሪቲ ጉዳይ ይሄን ወደ ኢትዮጵያ እንዴት ማምጣት እንደሚችል ከፍተኛ ፍላጎት እንደነበረውና በወቅቱ እዚህ የነበሩ አመራሮችም በስልክ ከፍተኛ ኮሙኒኬሽን ያደርግ እንደነበር አስተውሳለሁ። በተለይ ከወቅቱ የነበሩ የመንግስት ባለስልጣናት ለአንዳንድ ጉዳይ ሳውዝ አፍሪካ ሲመጡ እነሱ ጋርም ዲስከስ ያደርግ እንደነበር አስተውሳለሁ። ከዚያ በኋላ ከተመለሱ በኋላ የኢንፎርሜሽን ሴኩሪቲ ተግባር ያስፈልገናል። ስለዚህ ሀገርን መከላከያ እንደሚከላከል ሁሉ የአይቲ ቴክኖሎጂ ሲስፋፋ ደግሞ ራስን የቻለ መከላከያ ያስፈልጋል የሚል ይሄን ተቋም መመስረት አለብን የሚል ሐሳብ ይመጣ። ከዚያ በኋላ ነው ከስልጣና ከመጣ በኋላ ነው የቦሃንኛነት የቀድም ያልኩን ጋፕ መዝጋት ያስፈልጋል፣ ለዚህ ደግሞ ተቋም ማቋቋም ያስፈልጋል የሚል አጀንዳ እንደ ኢሹ ሆኖ መውጣት ይጀምራል። ስለዚህ ያኔ ከስልጣና ሲመጣ ይሄንን አይዲያው ለበጣም ብዙ ሰዎች ሽጦታል፣ ይሄንን ራዩን አጋርቷል። አብይ ይሄ ነገር በሀገራችን ተግባራዊ እንዲሆን እጅጉን ጓግቷል። እንደው ምንም ቢከለከልም የሚቆም ማለት የነበረ አይመስልም መንፈሱ። እኔ እስከማውቀው ይሄን ሐሳቡ አብሮት ከሰለጠኑት 2-3 ልጆች በቀር በጣም ወጣቶች ናቸው። ልኩ አስተማሪውም የተረዳ የነበረ አይመስለኝም። እንደገባኝ ሐሳቦቹን ሲያመነጭ እውነት እነዚህን ነገሮች ተምራቸዋል? አዎ። ይህን ታውቃላችሁ? ይህን ተግባራዊ ማድረግ ትፈልጋላችሁ? የበለጠ በጠየቅኩት ቁጥር ደግሞ የበለጠ ነገሮችን አስረዳኝ። እጅጉን በጣም ተግባባል። ለጠቅላይ ሚኒስትሩ ማማከር ነበረብኝ ባስቸኳይ። እውነት ይህንን ይዘዋል? አዎ። ይህን የያዙ ልጆች መጥተዋል? አዎ ይለኛል መለስ ዜናዊ። እና ልጆቹን አገናኘኛ፣ በጣም ጥሩ፣ አሁኑኑ ልክልሃለሁ። ጠቅላይ ሚኒስትሩ ጽህፈት ቤት ሄድን አቶ መለስ ጋር። እዛ ይህንን ራዕዩን ወዴት ሊደርስ እንደሚችል ዓለም ወዴት እየሄደች እንደሆነች እኛ በሳይበር ከፍ ወዳለ ደረጃ ካልደረስን ተጽዕኖአችን ደካማ እንደሚሆን ይሄን ሁሉ በማስረዳት ጥሩ መተማመን ላይ እንዲደረስ ድጋፍ እንዲደረግ በማስረዳት በኩል በጣም ትልቅ ሚና ነበረው። እኔ ደግሞ የበለጠም ደስ ያለኝ እንደውም ይሄንን ስራ እኔ ራሴ ልስራ እኔው ልምራ ይለኛል መለስ ዜናዊ አርገው ነው። እና በዚህ መልክ ተጀመረ። በ1999 ዓመተ ምህረት ኢመደማ በሚል የኢንፎርሜሽን መረብ ደህንነት ማዕከል በሚል ተመሰረተ ማለት ነው። ተቋሙን ተልእኮ ሊሸከሙ ይችላሉ ሊሰሩ ይችላሉ የሚባሉ ከመከላከያ ሰራዊት አባላት በተለያየ ቦታ ስንሰራ ከነበርን ሰዎች የተመለመልኩ አንዱ ነኝ ማለት ነው። ጆይን ሳደርግ የተለየ ኢነርጂ ነው፣ በቃ ሌላ ዓለም ላይ ያለህ ነው ይመስልህ። ቁጭ ብለህ ዲስከስ ታደርግ ከነ አብይ ጋር ዲስከስ እናደርግ፣ ፍላጎቱም ኢንተረስቱም ሀገር ብቻ ሳይሆን ዓለምን በዚህ ኤሪያ መምራት የሚያስችል መንፈስ እውቀት መፍጠር ይቻላል የሚል ይቻላል መንፈስ በስፋት ያለበት
እና በዚህ ወቅት አሁን ያሉ ቴክኖሎጂዎች በብዛት ህዝብነት የሚጀምሩ ስለሆኑ ከወዲሁ ማወቅ አለብን። ሲያበቆሮ ሰርፕራይ መሰረት ይመጣል። ይሄ ጀኔሬሽን ሪስፖንስ ነው ይመጣል። የተማር ያስተማር በእንደ በዚህ ውስጥ በጣም በርካታ መሪዎች እንዳሉ ማለት ይችላል። የመዲው ውስጥ ከኛ በተሻለ ተቋም ውስጥ እንደዚህ መሪዎች ብሏቸው አዘጋጅቻለሁ። ይሄ የዚህ ፕሮሰስ ውጤት ለመዲ አንደር አስፈልጓል። ቢሰድ ቢሽ ዳስ ላቭ ዊ ሃቭ ቱ ላቭ ኢች አዘር ላቭ ካም ኢን ኤቭሪቲንግ። ብዙ ችግር አለ፣ ብዙ ፕሮብለም አለ። ለሁሉም መፍትሄ ፍቅር ነው። ፍቅር ካለ ቪዥን ያለው፣ ፍቅር ካለ ትረስት ይፈጠራል፣ ፍቅር ካለ ዳይናሚክ ይፈጠራል። ስኬርቲ ሜንታሊቲ አቮይድ አድርገን ሮተር ነገር እያሰብን አብረን የምናልፍበት መንገድ እንፍጠር። ቢኮዝ ህጎች የተጻፉም ያልተጻፉም ሊሆን ይችላል። ህጎች አሰምሽኖች ሊሆን ይችላል። ዊ ካን ገት ስ ለአዲስ ነገር ይህን ሲፈጠር ላፍ ጊዜር ላፍ ማለት ከሁሉም አንድ ላይ የሚፈስ ማለት ነው። ይሄ ከሆነ የጀመርነው ይሳካል፣ ያልጀመርነው ይጀመራል፣ ያልጨረስነው የሚያልቃል። ይህን ሽልማት ለየት ለሚል አንድ የተነሳላችሁ ሁላችሁ ከፍተኛ ጭብጨባ ታደርጋላችሁ። ለአብይ አህመድ ከአብይ ጋር ስንሰራ ያኔ ሁለት ነገሮቹ እስካሁን ድረስ ኢንስፓየር ያደርጉኛል። አንደኛው ቦልድ ውሳኔዎቹ ናቸው። ቦልድ ሊወስናል። የወሰነው ነገር ለማሳመን በቃ የማይቧጥጠው ነገር የለም እና ደግሞ ይሳካለታል፣ ያሳምናል። ይሄ የመሪ ትልቅ ኳሊቲ ነው ብዬ አስባለሁ። እንደዚህ ቢሆን እንደዛ ቢሆን ከሌንዲ ብለኝ እንደዛ ምናምን አይነት ካልኩሌሽን ውስጥ አይገባም። ስለዚህ ይወሰናል። በቃ ቦልድ የሆኑ ውሳኔዎች በቢሮክራሲው ያልተለመዱ በሀገሪቱ ያልተለመዱ ወይም እንደዚህ ዲስከስ ታደርግ እንትን የማትላቸው ውሳኔዎች ይወስናል። እኔ ሄዶ ማንንም ሳያሳምን የማይመጣበት በጣም ይገርመኛል። የተለየ ተሰጥኦ፣ የተለየ ብቃት፣ ሙሉ እውቀት፣ ርቱዕ የሆነ አንደበት እንዴት እንደሚናገርና እንዴት እንደሚያሳምን የሚያውቅ ከዛ በላይ የሰዎችን ሳይኮሎጂ በሚገባ የሚረዳ ሁሉም ነገር ላይ መገኘት እንዴት ይቻላል? በጣም አስቸጋሪ ነው። የትኛውም ይሁን በተለይ ደግሞ በጣም ዝቅተኛ የሆነ ሰራተኛ፣ ዝቅተኛ ሲባል ሰራተኛው ሳይሆን በስራ መደቡ በጣም እነዚህ የጽዳት የተላላኪ እንዲህ አይነት የስራ መደቦች አሉ። እዚህ አካባቢ በተለይ የሆነ ነገር ከተከሰተ ለምሳሌ ሀዘን ካለ፣ ደስታ ካለ፣ ምን ካለ እዚያ በራሱ በሚመራው ክፍል ውስጥ ያለ ኃላፊ መናገር አለበት ለዶክተር አብይ። ምክንያቱም ዶክተር አብይ ቀድሞ እዚያ ይገኛል ማለት ነው። እና ይሄ ራሱ በጣም የሚገርመኝ ነው። በቃ ለሶሻል ለሰው የሚሰጠው ክብር። ሁለተኛው ኢንስፓየር የሚያደርገኝ ሰዋዊ ኤሌመንቱ ነው። የተቸገረ ሰው ለመጠየቅ፣ የተቸገረ ሰው ለመርዳት፣ ሰው ካለው ነገር በላይ እንደሆነ ለማሳመን ጊዜ አያጣም። በፍጹም ጊዜ አያጣም። ለዚህ በቃ ቤትህ የሆነ ችግር ካለ ይሄዳል፣ ያነጋግራል፣ ያጽናናል። እና ቤተሰብ ሁሉ እንደ ቤተሰብ አድርጎ ነው የሚቆጥረው። አብይ ሶሻል ጉዳዮች አጋጥሞ ወልደህም ይሁን ሀዘንም ኖሮ አንድም ቀን ቀርቶ አያውቅም ነው። በየትኛውም ደረጃ ላለ ሰራተኛ ባህሪው እንደዛ ነው። መቼ ጊዜ አግኝተው ምናምን እስከምትደነግጥ ድረስ ማለት ነው። እስከታች ያለ ሰው የሆነ ነገር ካጋጠመው አብይ ያለ የመጀመሪያ ሰው እሱ ነው።
ከሁሉም በላይ አዳዲስ ነገር ለመማር ለማወቅ ይሄን ያወቀውንና የተማረውንና ያወቀውን ነገር ደግሞ ተግባራዊ አድርጎ ሀገርን ከሌላው ጋር ተወዳዳሪ የማድረግ ምኞቱ ወሰን ያልነበረው ነበር። ይሄ እንግዲህ ገና ድሮ እኮ ገና አሁን እንግዲህ ስንት 40 ዓመት ሰው ወዘተ ገደማ ነው አይደል? ይሄ እኮ ገና ድሮ ከአንድ 15 ዓመት በፊት ያለውን ነው ማወራው። ቃል ገባለሁ። ዶክተር አብይ በኢትዮኤርትራ ጦርነት ላይ ስንገናኝ አገሪቷን የመምራት ፍላጎት እና አቅምም ሊኖረው እንደሚችል በዛ ጊዜ ይነግረኝ ነበር። ያኔ በመከላከያ ማዕረግ የመታለቃ ማዕረግነት ነበረው። ይሄን ይዞ ይሄን ራዕይ ሲነግረኝ እርግጥ አለቃየም ስለሆነ ያን ያህል ምቀልድበት አልነበረም። ግን የማይመስል ነገር የሚናገር እንዳለ አድርጌ ሰማኝ ነበር። ስለ ሚስጥር አይደለም አብይ ይሄን ነገር እኔ መረዋለሁ የሚለው ሐሳቡ ሚስጥር አይደለም። ለሁሉም ሰው ነው የሚናገረው። በተለይ ደግሞ አብረን ለምንሰራቸው ሰዎች አብረን ከምንሰራ ጋር ይናገራል። ከዛ መጀመሪያ ላይ አንተ ልትስቅ ትችላለህ። እንዴ ሰውዬ ምናምን ብለህ እንትን ትላለህ አይደል? እንዴ ታስቦ ነው ምናምን ትላለህ። ውስጥህ የማትቀበለው ነገር አለ አይደል? እንደዛ ልትል ትችላለህ መጀመሪያ ላይ። በኋላ ግን አብረህ ስትሰራ፣ ውሳኔዎቹን ስታሳይ፣ ችግር ከሰዎች ጋር የማሳመን ሰዎች ጋር አብሮ የመስራት ወዝተው ተነገሩ እያየ ስትሄድ እና በሄደት ደግሞ እድገቱ እያየ ስትመጣ ኦፍኮርስ ትገምታለህ። 97 ግን በቃ ቃል በቃል ይችን ሀገር በቃ መራታለሁ እኔ የሀገር መሪ ሲሆን ደግሞ ከሌ እንዲያደርገዋለሁ ከሌ እንዲያደርገዋለሁ ከሌ እንዲያደርገዋለሁ እያሉ ይናገሩ ነበር። እዚያኔ ለሰው እንደ ታለንቱ ማለት ምክንያቱ ያኔ ቁጭ ብለን ስንነጋገርም አይደለም እሱ እኛም ወደ ከፍተኛ ደረጃ እንደምንደርስ ነው የሚቀርጽ። በዛን ጊዜ ሲና ምንድነው ሲያደርግም የተሻለ ቦታ እንደሚደርስ ቃል በቃልም ጠቅላይ ሚኒስትር እንደሚሆን በቃ ሐሳቡ እንደዛ ስለነበር ቢያንስ ጠቅላይ ሚኒስትር ከባይ ሆን ምክትል ጠቅላይ ሚኒስትር እንደሚሆን ግን አልጠራጠርም። ሀገር አሁን ካለችበት የተሻለ ደረጃ የማድረስ አቅም እንዳለው ሙሉ እምነት አለኝ። ይሄን ለመሆን ግን የእያንዳንዱ ዜጋ የእያንዳንዱ ምሁራን ድጋፍ የግድ ያስፈልጋል። ይህ ሀገር እድለኛ ናች እኮ ስል ኢህአዴግ ማምጣት ያለበት ለውጥ አምጥቷል። ኢህአዴግ ችግሩ ዘግይቷል። ቢያንስ 7 ዓመት ዘግይቶ ይሄ መዘግየት ተፈጠን ኪሳራል። አሁን በየቦታው የሆነ ጉንፋን እዛም እዚህም ግጭት የሚለውን በሽታ ሁሉ ያመጣው ይሄ መዘግየት። ባይዘገይ ይሄ ሁሉ ሳይሆን በሄድን ነበር ብዬ አስባለሁ። አብይ እና አብይን የመሳሰሉ ጭንቅላቶች ለሀገራችን የዘመኑ ጭንቅላቶች ናቸው። ፈጥኖ መሄድ የሚችሉ ጭንቅላቶች፣ ለውጥ ፈላጊ ጭንቅላቶች። ለውጡ ደግሞ ዝም ብሎ ይሄ ተነካኪ ለውጥ፣ ተሻግሮ የሚሄዱ ለውጦች ማምጣት የሚፈልጉ ጭንቅላቶች ናቸው። ታዲያ ይሄ ኢትዮጵያን አሸጋግርም ብሎ ማሰብ እንዴት ይቻላል? ይሄ ኢትዮጵያን ያበላሻል ብሎ የሚያስቡት ለኔ እንግዲህ እዛው ድሮ የነበረ ቦታ ላይ ቆሞ የቀረ አስተሳሰብ የያዘ ሰው ብቻ መሆን አለበት ብዬ ነው ማስበው። ኢትዮጵያን መምራት ግን ከባድ ነው። አንዱ ወደ ኋላ ሰርተ ነው የመጣ ነው አላስፈላጊ ነገር ሌላ አዲስ የቤት ስራ ሰጥቶናል።
እሱ ባይሆን ኖሮ ያ የቤት ስራ በጣም ከብደን ነበር ብዬ ገምታለሁ። እሱንም ያሻሽለዋል ብዬ ገምታለሁ። እሱን ካሻሻለውና እሱ ወደ ኖርማላይዝ ካመጣው ኢትዮጵያን ማሳደግ ላቢ ከባድም አይደለም ከሚጠበቀው በላይ እንሄዳለን ብዬ ተጠብቃለሁ። ያውም ባጭር ጊዜ ነው የሚገምተው። ግን መደገፍ ያስፈልጋል። ስንደግፈው ማንም ሰው በሚሰራው በትክክል ከሰራ እቺን ሀገር ለማሳደግ ምንም እንከን አይፈጠርም። ታማኝ መሆን አለበት። የመንግስት ሰራተኞች የህዝብ አገልጋይ መሆናቸው ማመን መቻል አለባቸው። ኢንሳ ውስጥም ይያለ ብቻው አይደለ አልነበረም የሚሰራው በጋራ በአካባቢዎቹ ያካባቢው ያለ ሰው አሰርቶ ሰው አሰርቶ ሰው አሳምኖ ነው። አሁንም ቢሆን በአካባቢው ያሉ ሰዎች አሳምኖ ከአካባቢው ካሉ ሰዎች ጋር በጋራ ከሰራ ያለው ቪዥን ያለው ሰዋዊ ኤሌመንት ያለው አጠቃላይ የረጅም ጊዜ ራዕይ ወደ ተሻለ ደረጃ ሊያደርስ ይችላል ብዬ ኤክስፔክት አደርጋለሁ። የሆነ ነገር ከተሰጠ ለሳቸው ከተሰጠ ሳቸው ከተባለው በላይ ነው የሚሰሩ መሯቸው ተቋማት። ስለዚህ አሁንም እያየን ያለነው በአገር ደረጃ እንደዚህ ዝም ብሎ በማውራት ሳይሆን በመተግበር ነው እሳቸው የሚፈጽሙትና እኔ በከፍተኛ ሁኔታ አገራችን ይቀይራሉ ሚል ያለምንም መጠራጠር በኮንፊደንስ መናገር ይችላል። ይሄን ደግሞ ነገ ከነጎዲያ እድሜና ጤና ከሰጠን ምን ያው ነው ያንን ተቋም በአንድ መንፈስ በጋራ እንዲሰራ ያለምንም ልዩነት ያደርግ የነበረበት መንፈስ ነው ያደገ ያለው እየሰፋ ያለው። ያ ውጤት ካመጣ አሁንም ውጤት እንደሚመጣ አልጠራጠርም። ውጤት አምጥተናል ያኔ አሁንም ውጤት እናመጣለን። ያው ለውጥ ሲሆን ሁሌ መንገራገጮች ይኖራሉ። በአንዴ ወደ መልካም አይሄድም። ብዙ ነገሮች መስተካከል ስለሚገባቸው ሲስተካከሉ ደግሞ ደፍርሰው አንዳንዱ ደፍርሶ ነው የሚስተካከል መደፍረስ አለበት። አንዳንዱ ደግሞ ስሙዝሊ ትራንዚት ያደርጋል። ስለዚህ እንደየደረጃው እየተስተካከለ ግን የተሻለች ኢትዮጵያ እንደምንፈጥርና እንደምንፈጥር በጋራም ምንም